የአዲስ አበባ ከተማን እንደ ስሟ ውብና አዲስ ለማድረግ በሚደረገው እንቅስቃሴ ውስጥ የኮሪደር ልማቱ የላቀ ሚና እንዳለው ይታመናል። በመዲናው ውስጥ በአምስት መስመሮች የኮሪደር ልማቱ በከፍተኛ ክትትልና ድጋፍ እየተከናወነ ይገኛል። ከነዚህ መስመሮች መካከል አንዱ የሆነው ደግሞ መነሻውን ሜክሲኮ በማድረግ በሳር ቤት አድርጎም እስከ ወሎ ሰፈር የተዘረጋው የኮሪደር ልማት መስመር ይጠቀሳል። ይህ የኮሪደር ልማት መስመር እንደ ሌሎቹ የኮሪደር ልማቶች ሁሉ በከፍተኛ ፍጥነትና ጥራት ብሎም ደግሞ ርብርብ እየተከናወነ ይገኛል። የመዲናዋ የጀመረችውን የብልጽግና ጉዞ እውን ማድረግ ያጀመረ የሆነ ፕሮጀክት በከፍተኛ መናበብና ቅንጅት እየተከናወነ ያለ ነው። የቅንጅት ስራው ከዚህ ቀደም በዘርፉ ይነሱ የነበሩ ቅሬታዎችን የፈታ ከመሆኑ በላይ ትልቅ እውቀትና ልምድ እየተቀሰመበት ያለ ጭምር ነው። ኤሜን አዲስ ቴሌቪዥን በተለይም በኮሪደር ልማቱ የአገልግሎት ተቋማት ቅንጅታዊ አሰራር ምን ይመስላል ሲል ጠይቋል። ለጥያቄው ምላሽ ሰጥቶት የአዲስ አበባ ከተማ አስተዳደር ግንባታ ፈቃድና ቁጥጥር ባለስልጣን የመሰረተ ልማት ቅንጅት ዘርፍ የመሰረተ ልማት ግንባታ የተፈቃድ ዳይሬክቶሬት ዳይሬክተር አቶ ታምራት ገብረመስቀል በልማት ስራው ከ10 ያላነሱ ተቋማት ተቀናጅተው ስራውን እያሳለጡ መሆኑን ይናገራሉ። የልማት ስራው በፍጥነትና በጥራት እየተከናወነ መሆኑን ያነሱት ኃላፊው ይህ የሆን ዘንድ የአገልግሎት ተቋማት የተቀናጀ አሰራር የላቀ ድርሻ አለው ብለዋል። ፍጥነት አለው፣ ስራዎች በጥራት እየተሰሩ ያሉበት ሁኔታ ነው ያለው። ስለዚህ እነዚህ ስራዎች በጥራትና በፍጥነት እንዲሰሩ ካደረጉት አንደኛው እና ትልቁ ነገር ተቋማት ተናበውና ተቀናጅተው መስራታቸው ነው ማለት ነው። ተቋማት ተናበው ተቀናጅተው በመስራት ውጤታማ መሆን እንደሚቻል የታየበት ሁኔታ ነው ያለው። ከልማቱ ጎን ለጎን የከተማው ነዋሪ የተቋማቱ አገልግሎት እንዳይቋረጥበት ማድረግ የቅንጅት አሰራሩ አንድ አካል መሆኑን የሚናገሩት አቶ ታምራት ይህም አገልግሎቶች ሳይቋረጡ የልማት ስራዎችን ማከናወን የተቻለበት መሆኑን ጠቋሚ ነው ብለዋል። የልማት ስራዎቹም ቢሆን ነገን ታሳቢ አድርገው እየተከናወኑ ያሉ መሆናቸውን በመጠቆም አገልግሎቱ ተጠቃሚ ህብረተሰብ ደግሞ አገልግሎቱ እንዳይቋረጥበት ማድረግ ዋናኛው የቅንጅቱ አካል ይሆናል ማለት ነው። ስለዚህ አገልግሎት ሳይቋረጥ ስራ መስራት የሚቻልበት ደረጃ ላይ ደርሰናል ማለት ነው። ወደፊትን ታሳቢ ያደረጉ ስራዎች ናቸው እየተሰሩ ያሉት። የኮሪደር ልማቱ በተያዘለት የጊዜ ገደብ እንዲጠናቀቅ በከፍተኛ ርብርብ እየተከናወነ መሆኑንና ለዚህም በከተማ አስተዳደሩ ከፍተኛ አመራሮች እየተደረጉ ያሉ ድጋፎችና ክትትሎች ማሳያ ናቸው ያሉት ደግሞ የአዲስ አበባ ከተማ አስተዳደር የግንባታ ፈቃድና ቁጥጥር ባለስልጣን ምክትል ዋና ዳይሬክተር አቶ ገዛይ እንዲሳ ናቸው። ስራው ርብርቡን የሚያሳየው በከፍተኛ የፖለቲካ አመራር አቅጣጫ ይሰጥበታል። ፐርፎርማንሱም ማታ በሜትር እንደዚህ ተሰርቷል ሳይሆን ስንት አቅደ ነበረ፣ ስንት ተሰራ፣ ያልተሰራውስ ለምንድን ነው፣ ኃላፊነቱ የማን ነው የሚል ተጠያቂነት ጭምር የሚያስከትል ነው ማለት ነው። እንደ ኮሪደር ልማት በመሳሰሉ የተለያዩ የልማት ስራዎች ውስጥ የተለያዩ ተቋማት ቅንጅታዊ አሰራር የላቀ ሚና እንዳለው ይጠበቃል። ከዚህ ጋር በተያያዘ ኤሜን አዲስ ቴሌቪዥን ተቋማት በተለይም የአገልግሎት ተቋማት በምን አይነት የቅንጅታዊ አሰራርን በመከተል ስራዎቻቸውን እያከናወኑ ነው ሲል ጠይቋል። የአገልግሎት ተቋማቱ እንደገለጹልን ከሆነ በተቀናጀና በተናበበ መልኩ ስራቸውን እያከናወኑ ይገኛሉ። ከዚህም በላይ አንዲት ዘመናዊ ከተማ የሚያስፈልጋትን አገልግሎት ባሟላ መልኩም ስራዎቻቸውን እያከናወኑ ስለመሆኑም ተናግረዋል። ካሁን ቀደም ነው ኤንድ ዘኝ የሚቆፈሩትን ነገሮች በማቆም በተቀናጀ መልኩ ከመብራት፣ ከውሃ፣ ከመንገዶች ጋር አንድ ላይ ጎን ለጎን መሬት ውስጥ በተቀበሩ ትልልቅ የፒቪሲ ደክቶች ተዘርግተዋል። በዛ መልክ ነው ማለት ነው የሚተላለፈው። እንግዲህ የቅንጅታዊ አሰራሩን ስንመለከት በጣም ጥሩ የሚባል ነው የሚጠቀስ ሲሆን ለሌሎቹም ከዚህም በኋላ ላሉት አርአያ የሚሆን ነው። ሁሉንም ተቀናጅቶ ጎን ለጎን እየሄደን ያለ ነው እየተጠባበቀን። ቅንጅታዊ አሰራር ላይ ሲሰራ የነበረው መብራት ዘርግቶ ሲሄድ ውሃ የመቆፈር፣ ቴሌ ዘርግቶ ሲሄድ መብራት የመቆፈር እንዲህ አይነት ስራዎች ነበሩ ሲሰሩ የነበሩት። ይሄኛው ስራ ግን ሲታይ ሁለት ሶስት ሁሉንም መሰረተ ልማት ያቀናጀ ማለት ለወደፊትም መልሶ የማይቆፈርበት ስራ አብረን ተያይዘን እየሰራን ያለንበት ሁኔታ ነው ያለው። የአገልግሎት ተቋማት የተቀናጀ አሰራር የልማት ስራው እስኪጠናቀቅ በከፍተኛ ተነሳሽነትና ጥረት ተጠናክሮ የሚቀጥል መሆኑም ተመላክቷል።